ማር ልጄ ወገን ዘመድ የለኝ ሀብት የለኝም ከጄ ስማኝ ልጄ ሌት ፀሐይ ነው ላልተማረ ሰው ግን ቀኑ ጨለማ ትምህርት የአንድ ማህበረሰብ የስልጣኔና የዘመናዊነት መገለጫ የችግሩ መፍቻ ዋና ቁልፍ መሳሪያ ነው። የሰው ልጅ የተሻለ ሀገራዊ ለውጥ ለማምጣትና ከተለመደው የአኗኗር ዘይቤ ቀለል ባለ መልኩ ለመኖር መሰናክሎችን በግልጽና በተጠና መልኩ መፍትሄ እንዲሰጥ የሚያስችለው እውቀት የሚያገኝበት በትምህርት ነው። ትምህርት የራሱ የሆነ ሂደትና መመዘኛ መስፈርት ያለው ልዩ ትኩረት የሚሰጠው የተከበረ መስክ ነው። አንድ ሰው የሚማረው በአግባቡ ተምሮ ለማወቅና የሚያውቀውን ለሕዝብና ለሀገር በሚጠቅም መልኩ ተግባራዊ ለማድረግ ሲሆን፣ አብዛኛው የተማረ ሰው በትክክል ተምሮ አገልግሎት ሲሰጥ፣ ጥቂት የሚባሉ አካላት ደግሞ በተቃራኒው ምንም አይነት ግንዛቤ ሳይጨብጡ መሆን ስለፈለጉ ብቻ በህገወጥ መንገድ ሐሰተኛ ዲግሪና ዲፕሎማ በማሰራት በመንግስትና በግል የህዝብ አገልግሎት መስጫ ተቋማት ተሰግስገው ይገኛሉ። የሚሰጡትም አገልግሎት በፍጹም ውጤታማና አርኪ ሊሆን አይችልም። ጤና ይስጥልኝ ውድ የዝግጅታችን ተከታታዮች፣ በዛሬው ቆይታችን ይዘንላችሁ የቀረብነው በጉለሌ ክፍለ ከተማ ፖሊስ መምሪያ የምርመራ ክፍል የተጣራን በሐሰተኛ የትምህርት ዝግጅት መገልገል ወንጀልን ሲሆን የክስ መዝገቡን መነሻ በማድረግ የተለያዩ ባለድርሻ አካላትንና የህብረተሰብ ክፍሎችን በመጋበዝ ድርጊቱን ለመከላከል የሚያስችሉ ጠቃሚ ሀሳቦችን አጠቃለን ይዘን ቀርበናል። ተከታተሉን። በጉለሌ ክፍለ ከተማ አስተዳደርና በስሩ በሚገኙ ወረዳዎች ከ2007 ዓ.ም ጀምሮ ከ3 እስከ 12 ቀናት ባሉ ጊዜያት በ3000፣ 12000፣ በ6000 ብር ባሰሩ ዲግሪና ዲፕሎማ በህገወጥ መልኩ ተቀጥረው በልዩ ልዩ የስራ መስኮች ተመድበው በማገልገል ላይ እያሉ መንግስት ባደረገው የማጥራት ስራ ግለሰቦቹ ሐሰተኛ ማስረጃ መያዛቸው ሊረጋገጥ ችሏል። እኛም የጉለሌ ፖሊስ ያጣራውን መዝገብ ዋቢ አድርገን የጉለሌ ክፍለ ከተማ የፐብሊክ ሰርቪስ የሰው ኃይል ልማት ጽህፈት ቤት ፑል አስተባባሪ የሆኑትን አቶ ዳመና ፈለቀን ስለ አጠቃላይ ሁኔታው ጠይቀናቸዋል። ማንኛውም ሰው ይሄ የትምህርት ዝግጅት ያለበት እገሌ የተባለው ሰው የትምህርት ዝግጅቱ ሐሰተኛ ነው ብሎ እንዲጠቁም አሁንም ቅድም ባልኳቸው በማስታወቂያ በባነር በመጽሔትና እንደዚሁም በብሮሸር አዘጋጅተን ለሲቪል ሰርቫንቱና ለተገልጋው እንዲደርስ አድርገናል። ተገልጋው ያንን ጥቆማ ሲሰጥ ወደ 31 የሚሆኑ ጥቆማዎችን ሰጠን። 31 የሚሆኑ ጥቆማዎች ከተሰጡን በኋላ ከ31 ጥቆማዎች ውስጥ 26ቱን የማጥራት ስራ ሰርተናል። እስከ መጨረሻው ቀሪዎቹ አምስቱ ገና በሂደት ላይ ያሉ ናቸው ማለት ነው። ከ26ቱ ውስጥ 18ቱ ያው ትክክለኛ የተማሩና ሐሰተኛ ትምህርት ማስረጃ ያላያዙ መሆኑን አረጋግጠናል። ከተመረቁበት ተቋም ትምህርት ዝግጅታቸውን አምጥተን 8ቱ ግን ሐሰተኛ የትምህርት ማስረጃ የነበራቸው ነበሩ። 8ቱ ስለዚህ እነኚህን 8ቱን በህግ አግባብ መዳኘት ስላለባቸው የቅርታ ጊዜያቸውን ስላልተጠቀሙ የቅርታ ጊዜያቸውን ቢጠቀሙ ወንጀሉ ነጻ ይሆናሉ። መንግስት የሰጣቸው የቅርታ ጊዜ ነበር፣ ያን አልተጠቀሙም። በወንጀል መጠየቅ ስላለባቸው ለሚመለከተው የህግ አካል ማለትም ለፖሊስ ስማቸውን አስተላልፈናል። እነኚህ 8ቱ አሁን በሂደት ላይ በፍርድ ቤት እና በክትትል እየተጠራ ይገኛል። አጠቃላይ ያላቸው እንትኑ ወንጀሉ በዛ ሂደት ላይ ነው ያለው። ሐሰተኛ የትምህርት ማስረጃ በገንዘብ ገዝቶ ማገልገል በሀገር በህዝብ በመንግስት አሰራር ላይ የሚያስከትለውን ሁለንተናዊ ጉዳት ያነጋገርናቸው የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ የእውቅና አሰጣጥ ዳይሬክቶሬት ዳይሬክተር አቶ አብይ ደባይና የተለያዩ አካላት እንደሚከተለው ይናገራሉ። ሐሰተኛ የትምህርት ማስረጃ የምንለው ተገልጋዮች በትክክለኛው መንገድ በሀገራችን ለምሳሌ በከፍተኛ ትምህርት ዘርፉ እውቅና በተሰጣቸው የከፍተኛ ትምህርት ተቋማት ሳይገቡ ሳይመዘገቡ ትምህርት ሳይከታተሉ በተለየ መንገድ የተገኘ የትምህርት ማስረጃ ብለን ልንወስደው እንችላለን። ሐሰተኛ የሚያሰኘው ወረቀቱና
ወረቀቱን ያዘው ሰው ሳይገናኙ ሲቀሩ ነው ወይም ደግሞ የትምርት ማስረጃው ሰውየውን መግለጽ ሲያቀተው ማለት ነው ይሰራል ያከናውናል ወይም የሚጠበቀው ባህሪ ይኖረዋል ተብሎ የሚጠበቀው እንዲኖረው የሚጠበቀውን ሰርቲፊኬት ይዞ ግን የዛ ባለቤት ሆኖ አለመገኘት ማለት ነው ሰዎች ሳይማር ያስተኛ ትምርት መግዛት ማለት አገርንም ህዝብንም ወገነንም መግደል ነው ለምሳሌ የጤና ባለሙያ ነኝ ብሎ ያስተኛ ትምርት ማስረጃ ያቀርባል ያ ሰውዬ እንዴት አድርጎ ነው ሰውን ያክል ፍጡር ሊገል ነው ማለት ነው ህክምና አገልግሎት የሚሰጥ ሰውን ያክል ፍጡር ይያበላሽ የሚኖር ከዚህ ጎን ያራተኛ ክፍል ተማሪ ሆኖ ነገር ግን በመንደስና ተመርቂያለሁ ብሎ ሲሰረ የነበረና ጌታና በመንደስና ይሄ ማለት እንግዲህ የሚገነቡ ግንባታዎች ምን ያክል ናቸው በሀገር ላይ ምን ያክል ኪሳራ እንደሚያሳድር መገመት የሚከብድ አይደለም እንደሚታወቀው አሁን ባለው ተጨባጭ ሁኔታ ህብረተሰባችን የከፍተኛ እንግልትና የመልካም አስተዳደር እጦት ወይም ደግሞ የመልካም አስተዳደር ችግር እንዲዳረቁ ካደረጉት ውስጥ አንዱ ሰው በቃ በትክክለኛው ስርዓቱን ጠብቆ ትምህርት ባለመማሩና በአስተኛ ትምህርት ማስረጃ እየተገዛ በዛ መሰረት ስለሚሄድ ነው ይሄ ማለት አገርንም ወገነንም ህዝብንም መግደል ብሎም ራስንም መግደል ነው አብዛኛው በሆስፒታል ሄዶ ወይ እንደሞ ተለያዩ የስራ ቦታዎች ላይ ያሉ የመልካም አስተዳደር ችግሮች የመከሰታቸው ምክንያት የሐሰተኛ ሰነድ ምክንያት ይሄ በሐሰተኛ ፎርጅድ ማስረጃ ገብተው እኔ አቀብል እዛ ስራው ላይ ሲገባኮ የሚሰራው ተግባርና የሚያደርገው ነገር አንድ አይነት አይደለም የተማረው የተመረቀበት ዲግሪ ከሆነ ዲግሪ ነኝ ካለ እዛ ጋር ዲግሪ የሚመለከተውን ስራ ቢባል አይሰራውም ለምን በማታለል ነው ያለፈው እንደገና ደግሞ በማጭበርበር ስለሆነ ከየት አምጥቶ ይሰራዋል ቢያንስ በፎርጅድ ነው ያለፈው የሚመጣው ነገር እዛ ጋር ድንግርግር ነው ስለዚህ የሚመጣው ነገሮች ወይንም ለሰውም የመድረስ ያለበት ነገር በትክክል ለማድረስም ለማገልገልም አይችልም ስለዚህ በሰውም በአገሪቷ ላይም በግለሰብም በራሱም ላይ ችግር ይፈጥራል አስተኛ የትምርት ማስረጃን አስመልክቶ እኔ ለሀገር ከፍተኛ የሆነ ጉዳት ያለው ነው ምክንያቱም ሰው ባልተማረው ትምርት ላይ ተመር ያለው ብሎ የትምርት ማስረጃ ይዞ ወደ ስራ ሲገባ ስራው ላይ የሚፈጥረው ችግር ቀላል አይደለም ድርጊቱ ሀገርን የሚገል አሳሳቢ ጉዳይ ስለሆነ በአስተኛ የትምርት ማስረጃ የሚቀጠሩ አካላትን በሁሉም የሀገራችን አካባቢዎች በቀላሉ ለመቆጣጠር ከባለ ድርሻ አካላት ጋራ በቅንጅት ለመስራትና ቴክኖሎጂን ለመጠቀም የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ችግሩን ለመቅረፍ ምን አይነት እንቅስቃሴና ጥረት እያደረገ እንዳለ አቶ አብይ ደባይን ጠይቀን የሚከተለው ምላሽ ሰጥተውናል። ሐሰተኛ ትምህርት ማስረጃን ለመከላከል ኤጀንሲያችን ብዙ ጥረቶችን ያከናውናል። በመጀመሪያ የምንሰራው እውቅና የምንሰጣቸው ተቋማት ከሐሰተኛ ትምህርት ማስረጃ ጋር በተያያዘ ራሳቸውን ነጻ አድርገው የሚሰሩበትን ሁኔታ መፍጠር ነው። ይሄውም እውቅና ስንሰጥ የሚሆነው እውቅና አድሳት ስናካሂድ አንዱ ተቋማትን የምንለካበት ዘርፍ የትምህርት ማስረጃ አያያዛቸው ጋር በተገናኘ ነው። ሌላው ከማህበረሰቡ የሚነሱ ጥቆማዎችን ተከትለ እንዲሁ ተቋማትን በተመሳሳይ መልኩ ተቋማት ጋር የምንሰራው ስራ አለ። ከዚህም ወጣ ባለ መልኩ ተቀጣሪ ተቋማት ወይም ደግሞ ሌሎች አገልግሎት የሚሰጡ ተቋማት ከትምህርት ማስረጃ ጋር በተያያዘ የሚፈልጓቸው ማንኛውም ማስረጃዎች ካሉ ተቋማችን በጥያቄያቸው መሰረት አገልግሎት ይሰጣል፣ ትክክለኛነቶችን ያረጋግጣል። እንዲሁም በግለሰብ ደረጃ የትክክለኛነት ይረጋገጥልን ጥያቄ እንድንም ነው የሰነድ ማረጋገጥ ወይም ደግሞ የኦተንቲኬሽን ሰርቪስ ይሰጣል። ሶ በዚህ መንገድ ነው እንግዲህ የሐሰተኛ ትምህርት ማስረጃዎችን በከፍተኛ ትምህርት ደረጃ የሚገኙ የሐሰተኛ ትምህርት ማስረጃዎችን ለመከላከል ጥረት ያደረገ ያለው ኤጀንሲያችን። ማንኛውም ቀጣሪ ተቋም ወይም አገልግሎት የሚሰጥ አካል የአንድን ትምህርት ማስረጃ ትክክለኛነትና ሐሰተኛነት በቀላሉ ቢሮ ውስጥ ሆኖ አገልግሎቱን የሚያገኝበትን የአውቶሜት የማድረግ ሰርቪስ ያሳብና ያለ ነው። ይሄን እንግዲህ በቅርቡ እንተገብራለን ብለን እናስባለን። ይሄ በሰፊው ጉዳውን የሚከላከልልን ይሆናል ብዬ አስባለሁ።
ይሄ የምናስበው አገልግሎት የአስተማሪ ተቋማትን ወይም ከፍተኛ ትምህርት ተቋማትን ቀጣሪ ተቋማትን ተማሪንና እንዲሁ ደግሞ የቁጥጥር ተቋማትን እንደኛ አይነቱ የቁጥጥር ተቋማትን የሚያገናኝ የፕላትፎርም ይሆናል ብለን ነው የምናስበው። ሶ ይሄንን ስንፈጽም ችግሩን በሰፊው ለመቅረፍ ያስችለናል ብዬ አስባለሁ። ማንም ሰው በፈጸመው ወንጀል በሕግ አግባብ ከስተቱ ሊማር ስለሚገባው የኢፌዴሪ የወንጀል ሕግ በአንቀጽ 782 እና 385 የማዕረግ ስምና የምስክር ወረቀትን በማጭበርበር መቀበልና መገልገልን በተመለከተ ማንኛውም ሰው በወንጀል ሕግ ከተደነገገው ውጭ በሆነ አድራጎት የማይገባውን የገንዘብም ሆነ የህሊና ጥቅም ለማግኘት በማቀድ የችሎታ የምስክር ወረቀት ወይም ዲፕሎማ የትምህርት ማዕረግ መብቱ የማይፈቅድለትን ዲፕሎማ የትምህርት የምስክር ወረቀት አስመስሎ ያቀረበ እንደሆነ እንደየነገሩ ሁኔታ ከሶስት ወር እስከ አምስት ዓመት በሚደርስ እስራት የሚቀጣ መሆኑን ይደነግጋል። ስርዓተ ትምህርትን ተከትሎ በብቃትና በእውቀት የተመሰከረለት ድንቅ ችሎታ ያለው የተማረ ዜጋ፣ ለሰው ልጆች የሚመች አገልጋይ፣ የሀገርን መልካም ገጽታ የሚያጎላ ከዛም አልፎ ለተተኪ ትውልድም መልካም አርአያ ይሆናል። ስለሆነም ሳይማሩ የተማሩ መስለው ዲግሪና ዲፕሎማ በማሳተም እውቀት በሚጠይቁ ሙያዎች ላይ በማገልገል የሀገርን ህልውና አደጋ ላይ የሚጥል ወንጀል ስለሆነ ትክክለኛው ሰው በተገቢ ቦታ ለመጠቀም ሚዛናዊ ስራ እንዲሰራ ሐሰተኞችን መዋጋት የሁሉም ድርሻ ነው። ውድ የአዲስ ፖሊስ የቴሌቪዥን ፕሮግራም ተከታታዮች፣ አገራችን ኢትዮጵያን ከነ ክብሯና ጥሩ እሴቶቿ ጋር ለትውልድ ለማስተላለፍ ብቁ ማህበረሰብ ሊኖር ስለሚገባ ሁሉም ሰው ሐሰተኛ የትምህርት ማስረጃ መገልገል የሀገርን ጥቅም የሚያሳጣ መሆኑን ተገንዝቦ አጥፊዎችን ለህግ በማቅረብ ልናስተምራቸው ይገባል እያልን በተከታዮቹ መልእክት ተሰናበት። ሰላም። አልተማረም፣ እውቀቱ የለውም። በፎርጅ ነው፣ በማታለል ነው፣ በገንዘብ ነው ያለፈው። ግን እዛ ቦታ ላይ የሚቀመጥበት ኃላፊነት ቦታ ላይ ያለው ከባድ ነገር ነው። ገባ? ከትምህርት ጋር የሚሰጥ ነው ተመጣጣኝ ነገር። ያንን ነገር ሊወጣው አይችልም ይሄ ሰው። ስለዚህ ምን ይሆናል? ብዙ ውድቀትና ክስረት ያመጣል። አንደኛ ሁሉንም ይጎዳል። የሌላውም የንጹህ ተማሪንም ስነ ልቦና ጎርቶ፣ እዚህ ማህበረሰቡንም ጎርቶ፣ ህዝቡ ማግኘት የሚችለውን ነገር እንዳያገኝ አድርጎ እሱ ብዙ ችግርና ብዙ ጉዳት ስለሚያደርስ ይህንን ነገር አሁንም ይወገዝልን፣ በጣም ይወገዝ። መንግስትም ህዝቡ ማንኛውም ነገር ይህንን ማውገዝ አለበት። ወንጀልን መከላከል ደግሞ ያለ ማህበረሰብ ተሳትፎ በተቆጣጣሪ ተቋማት ልክ እንደ እኔ ኤጀንሲ አይነት ወይም ደግሞ እንደናንተ ወንጀልን በመከላከል ስራ ላይ የተሰማራ ተቋም ብቻ ዳር የሚያደርሰው ተግባር አይደለም። ስለዚህ ከዚህ አንጻር የሐሰተኛ ሰነድ የትምህርት ማስረጃዎችን ከመከላከል አንጻር የህብረተሰቡ ተሳትፎ ከፍተኛ መሆን አለብ ብዬ አስባለሁ። ምናልባት ይህን ከመከላከል አንጻር ማንኛውንም አይነት ከዚህ ከሐሰተኛ የትምህርት ማስረጃ ጋር የተገናኙ ማስረጃ ኢንፎርሜሽኖችን ወይም ደግሞ መረጃዎችን ለአካባቢያቸው ላሉ የህግ ተቋማት፣ ፖሊስ፣ ማህበረሰቡ እንዲሁም ደግሞ ለእኛ ለኤጀንሲያችን በተለያየ መንገድ በተለያዩ ግንኙነት መንገዶች ተደራሽ ቢያደርጉ ወንጀሉን መርምረን አስፈላጊውን እርምጃ ለመውሰድ የእኛ ኤጀንሲም ዝግጁ ነው። በዚህ መንገድም ከዚህ በፊትም ብዙ የህብረተሰብ አካላት ተጠቅመውበታል። ብዙ ተከላክለናል፣ ብዙ እርምጃ ወስደናል። ወደፊትም ይህንን መንገድ ተከትለን እንዲሁ መውሰድ መከላከል እንችላለን። አስፈላጊውንም እርምጃ ከህጋዊ ተቋማት ጋር በመሆን የምንወስድ መሆኑን መግለጽ ፈልጋለሁ። ማንኛውም ሰው ሳይማር ወይም ደግሞ ሳይሰራ ስራ ልምዳለ ብሎ የሚገባ ሳይማር ተምሬያለሁ ብሎ የሚገባ ሀገርንና ወገንን እየገደለ እንደሆነ እሱም አብሮ እየሞተ እንደሆነ አውቆ አሁን ባለው ተጨባጭ ሁኔታ ይቅርታ ራሱን አውርዶ ለራሱ ይቅርታ ጠይቆ ህዝቡንም ይቅርታ ብሎ ካሁን በኋላ ነገር እንዳይሰራ አጽንኦት መስጠት፣ በሌላም እንዳይደገም ማስተላለፍ ያለባቸው ነገር ይመስለኛል። ማስተላለፍም አለባቸው ብዬ ነው ማምነው። ሌላ ሰው እንዳይደግመው፣ እኔ ተሳስቻለሁ፣ ሌላ ሰው ግን እንዳይደግመው ብለው ራሳቸውን ማስተላለፍ አለባቸው። ተማር ልጄ፣ ተማር ልጄ።
وهجن زمان يلني عبد يلني مكجي سمع الجي ليت صحيح لا تمارس وين كانوا جل ما